ይመስለኛል። አረ ፍትን ነው ፍትን እኮ ነው ፍትን ነው። እና ምንድን ነው አረ አረ እንደው አንቺን ትቶ ነው ግን ወሸማ ያዘው ሚስትም የደረበው አንቺን ትቶ ነው። ውይ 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 ግን አስተወልሽ መድኃኒቱ? አዎ አዎ እኔ ነገር ፍቱን ነው አልኩኝ። መድኃኒት ፍቱን ነው። እሺ እንትን ነው አሁን ደግሞ ማለት ያምረኛል። ያምርሻል? አልተወም እሱ አልተወም። ኧረ ያምርሻል ግን መቼ መቼ ነው የሚያምርሽ? ሁሌ ሁሌ። ምን ታደርጊያለሽ? እንደው ሰፈራችሁ ቆንጆ ሊስትሮ ትፈልጊና? አለ አለ ችግር የለም አለ ሊስትሮ። አሰፊው ምኑን? ስውር አሰፊው ምኑን? አዎ እንዴት ነሽ ሸግዬ? አለን ምን ያችን እኮ ባለፈው የነበርኩ የነገርኩ ቅጠል እሷን አጥቻት እኮ አንድ ሰው እንደው አስቸግሮኝ ሊዘርፍ እና ሰውን ሊያፈዝበት ፈልጎ እኔም መጨማመር ያለ የመድኃኒቱ ማደንዘዣ። ትክክል ትክክል። ኧረ እሺ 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 ይሁን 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 የነታ እሺ እሺ። እስኪ ሰው መቶብያል። ሰው እንግዳ ነው መሰለኝ። እስኪ ጤና ይስጥልኝ። ዝናትን ሰምቼ ነበር የመጣሁት። ማ የኔን? አዎ የኔን ዝና ሰምተሽ? አዎ አንቺ? አዎ እንዴት እስከ ዛሬ አታውቂኝም በዝና የመጣሽው? ያው እስከ ዛሬ እንደዚህ አይነት ነገር ላይ ትኩረት ሰጥቼ አላውቅም ነበረ። አሁን ግን ግድ ሆነብኝ። እንደው የኔን ዝና የማያውቅ ሰውማ እውነቴን ነው የምነግርሽ። አይ በቃ የኔ ዝና ታለም እስታለም ነው። ይገርምሻል። አንቺ አሁን እንደው ሰማዋልሽ እንጂ የኔ ዝና የኔ እንትን። እሺ አሁን ምንድን ነው ጉዳዩ? ምን ፈልገሽ መጣሽ የኔ እናት? እንትን ፈልጌ ነበር። ምን ፈለግሽ? ምን ፈለግሽ? ፍቅረኛዬ እሺ ሚስት አገባ በላይ ላይ አስገባ ማለት በላይሽ ላይ? አዎ በላይ ላይ ሚስት አገባ። አዎ እሺ እሱ አልበቃ ብሎት ደግሞ ውሽማ ይዟል። ውሽማ ያዘ? አዎ መጀመሪያ ሌላ ሚስት አገባ ደርቦ አሁን ደግሞ በላይ ላይ በላይ ላይ። ታዲያ ምን ችግር አለው ብለሽ ነው? አሁን እኮ ዘመኑ ሁለትም ሶስትም ነው። ምን ይጎልብሻል? አይ እኔ የኔ ብቻ እንዲሆን ነው የምፈልገው። የሌላ እንዲሆን አፈልግም? አልፈልግም። አታጋሪም? አዎ ለምን አጋራለሁ? አይ ቢሆንስ እንደው ውሽማ አሁን ቢይዝ ምን ግድ አለው ብለሽ ነው? ውሽማ ቢይዝ? አይ እኔ አልፈልግም። አትፈልግም? ለምን? እሱ ሲሄድ እየተቸገርሽ ነው? አዎ አዎ እየተቸገርሽ። አይ ጉዳዩን እንኳን ጠርጥር ያለው እሱ ሲሄድ እየተቸገርሽ ነው? አዎ አዎ። ምንድን ነው ያስቸገረሽ? ያምረኛል። ያምረሻል? አዎ እሱ ስለማይመጣ ማለት ነው? አዎ በማመጣበት ጊዜ ያምረኛል። አዎ ስንት ሰዓት ነው የሚያምርሽ? ኧረ ጊዜ የለውም። ጠዋትም፣ ምሳ ሰዓት፣ እራት ሰዓት። ሰዓት የለውም? አንቺ የለውም ገደብ የለውም። ጥሩ አሁን ምን እንዳረግልሽ ነው የምትፈልጊው? በቃ እሱን የኔ ብቻ እንዲያረጉልኝ። ያንቺ ብቻ? እኔ ጋር ብቻ እንዲቀር፣ ሌላ ሰው እንዳይሄድ። አዎ ሌላ ሰው እንዳይነካካል አረጋዋለሁ። ያው ቅጠሉ አለ። እሺ ገንዘቡ ከተስማማሽ ስንት ነው? እሺ ዋጋው? ውይ ዋጋው ማ ትንሽ ነው ወይ? ሳሰሚ ነው እንዴ መጣሽው? አልሰማሁም። ውይ ውይ እኔ በቀላል አይደለም የምሰራው እኮ። ስንት ነው ደግሞ? መድኃኒቴ ጠባይ ነው አይደለ? መድኃኒቴ ሰምቻለሁ፣ ዝናውትን ሰምቻለሁ። እውነት ነው? መድኃኒቴ ጠባይ ልም ምንድንሽ? ሌላ ውሽማ መጀመሪያ ሚስት ደረበብሽ። ህግ እንዳት ህግ የለም፣ ህግ የለም። ተይው፣ ህግ የለም፣ የለም። ሚስት ደረበብሽ። ከዛ ከእንደገና ደግሞ አመጣና ውሽማ ደግሞ አናትሽ ላይ ተከለ። አይደረግም እኮ ነውር ነው። ኧረ ብልግና ነው።
እና አሁን መድኃኒቱ ምንድነው? ዋጋው ቀላል ነው። አንቺ ከከፈልሽ ምን ገደደ ይብለሽ። እሺ ከፍላለሁ። ስንት ነው ከፍላለሁ? ዋጋው ዋጋው ትንሽ ነው። ትንሽ ነው አይደል? ትንሽ ነው። 5000 ብር ብቻ ትከፍያለሽ። ምንድነው የምታረጊ? ተስማምተሻል? ምን 5000? ወይ አንቺ ባልሽን ከውሽማ አድኜ ከሚስት አድኜ 5000 ምን አላት? ቅጠል መሰለኝ የሚሰጡኝ። ታዲያ ቢሆንስ? ቅጠሉ 5000 ነው የምትሸጠው? አዎ ውድ ነው፣ ውድ ነው። እኛ እኮ ስንት ተመራምረን ስንት ቴክኖሎጂ ስንት እንትን ብለን ነው። ዝም ብለን እኮ አይደለም። እውነት? አዎ እንዴ 5000? ኧረ እንደውም አንዳንዶቹስ 10000 አድርገው ነው የሚሰጡኝ ዝም ብለው። አዎ እና ምን አይነት ጅብ ነው? ምን አልሽኝ? አይ እዚሁ ነው፣ እዚሁ ነው። ይስሩልኝ። ጅብ አይገልጾት። እንግዲህ ምንድን ነው ይችን ያዥና ማታ ራት ሲበላ ከራቱ ጋር መጀመሪያ ጠቅልለሽ አጉርሽው። አዎ ሶስት ቀን ቢመረው አይመረውም። እኔ ማራ አርጌበታለሁ። አዎ ማራ አርጌበታለሁ፣ አይመረውም። ስለዚህ እሱን ነው። ብሩን ወዲህ በይ። ብሩን ወዲህ በይ። ሊገቡ ነው እንዴ ጋሽ? አይ ብሩን ወዲህ በያ። ምን መድኃኒቱን ይዞ ዝም አለ እንዴ? እኮ ሰጥቷል። ተረጋጋ። ታዩ ቆጥረዋለሁ። እሺ ይጣል። አዎ ጥሩ። ሄጅ እንግዳውስ። እሺ ከስንት ቀን በኋላ ተመልሼ ልምጣ? እንግዲህ እምቢ ካለሽ መፍትሄ ካጣሽ ተመልሰሽ ነይ። እሺ መፍትሄ ካጣሽ ተመልሰሽ ነይ። ካላጣሽ ደግሞ እዛው ያው እንግዲህ መቼስ የኔ መድኃኒት የታወቀ አይደል? እሺ በይ ሂጂ። ጨርሰናል እናት። እሺ አመሰግናለሁ። እሺ ሂጂ። ይቅርታ፣ እንዴት ነው? ሰላም ነው? እንዴት ነው? እግዚአብሔር ይመስገን። መጣሁ እኮ ዛሬ። ይቅርታ። ማነሽ ደግሞ አንቺ? ምን ፈለግሽ? ባለፈው ወጥቼ ነበረ ፍቅረኛዬ በሌላ አገባ ውሽማ የያዘብኝ ምናምን ብዬ መድኃኒት ሰጥተውኝ ነበረ። ቅጠል ብዙ ነዋ። ብዙ እኮ ነው የምሰጠው እኔ። ማን ነው? 5000 ብር ነው ያስከፈልኝ። አንቺ ሆነሽ? እሺ ምንድን ነው አሁን? ምን ተፈጠረ ደግሞ? በእውነት በመጀመሪያ ደረጃ አመሰግኖታለሁ። አረ ፍቱን እኮ ነው መድኃኒቴ። አረ ፍቱን ነው ሰው። አንዳንድ ሰው ውሸት መድኃኒቴ። ጠጋቤ ግድ የለም። ጠጋቤ ጠጋቤ። አዎ አዎ መድኃኒቴ ፍቱን እኮ ነው። አዎ ሰርቶልኛል። አመሰግናለሁ። ወይ ወይ ሰዎች አሁን እንትን ይላሉ እንጂ የኔ መድኃኒት። አረ ፍቱን ነው። ፍቱን እኮ ነው። ፍቱን ነው። እና ምንድን ነው አረ እንደ አንቺን ትቶ ነው ግን ወሸማ ያዘው? አይገርምም። ሚስትም የደረበው አንቺን ትቶ ነው። ወይ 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 ግን አስተወልሽ መድኃኒቱ? አዎ አዎ። እኔ ነገር ፍቱን ነው አልኩ። መድኃኒቴ ፍቱን ነው። መድኃኒቴ ፍቱን እኮ ነው። እሺ አሁን ታዲያ ምን ፈልገሽ መጣሽ? ጠጋበይ ጠጋበይ፣ ግድ የለም አልኩ። ኧረ ጠጋበይ ትልቅ ሰው ጠጋበይ ብያለሁ። ጠጋበይ ይበቃል። እሺ ይበቃል። እሺ እንትን ነው አሁን ደግሞ ማለት ያምረኛል። ያምርሻል? አልተወም እሱ አልተወም። ኧረ ያምርሻል ግን? አዎ። መቼ መቼ ነው የሚያምርሽ? ሁሌ ሁሌ። አዎ። ወይ ተንገበገብሽ። ወይ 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 ወይ። ያንቺ አሁን ምንድን ነው መሰለሽ? ምን ታረጊያለሽ? እንዲህ ባልሽ ውሽማ ያዘ፣ ሌላ ሚስት ደረበብሽ። እሱን አስተውነ። ለምን ሲባል እሱን ሲተው ወደ አንቺ ይመጣል ነው። ግን ከበፊቱ አልጨመረም? ጨምሯል አይደለ? ጨምሯል። ሌሎቹን ስለተዋቸው ማለት ነው። ግን አንቺ ዝም ብሎ ያምርሻል እንዴ? ሰው እኮ ሞኝ እኮ ነው። አሁን አንቺ ምን ታረጊያለሽ መሰለሽ? እንደው
እኔ እንደ ባለሙያም ሳይሆን እንደ ወንድምነት ነው መነግርሽ። ምን ታረጋለሽ? እንደ ሰፈራችሁ ቆንጆ ሊስትሮ ትፈልጊና? አለ አለ፣ ችግር የለም አለ ሊስትሮ። እናንተ ሰፈር ይሄ ጫማ የሚሰፋ አለ? እሱ ብዙ ናቸው። ስውርም ልዩም ምን ይሰፋል? አዎ። ትፈልጊና ጠንካራውን ቆንጆ አርገሽ አሰፊው። ምኑን? ስውር አሰፊው። ምኑን? ሰፊው መድኃኒቱ እሱ ነው። ምኑን? ያንቺ ባልሽ ከአንቺ ጋር ሆኖ ሌላው ሽማ ያዛልሽ፣ አስተውነ ሚስት ያዛልሽ፣ አስተውነ ለዛ ነው የሚያምራት የሚሆን እሱ ሌላ ቦታ ስለሚሄድ ነው ብለን መድኃኒት አረግነ። ተወ ሌሎቹ አሁንም አንቺን አንቺ ጋር ነው የሚተኛው፣ ግን አንቺ አልተወሽም። አዎ ሌላ መድኃኒት የለውም። አሰፊው። ምኑን? ስውር ስፋ አሰፊው አልኩ። ሴትዮዋ ነገርሽና ነገርየውን አሰፊው። በቃ የሚያምርሽን አሰፊው። ምን አይነት ሽማግሌ ቀርፋፋ ነገርኩሽ። ምን አይነት ሰውዬው ነው? አይ እንግዲህ ከዚህ ቆሻሻ ይህ ቆሻሻ ከየመንደሩ ከየ ማን ገብሬ ላማ እየለቀምኩ እዚህ ምን ይላል ሽማግሌ ውሻ ነው።